Шофер на своїй літак, бачу руки. Здравствуйте, якого приятного на крові. Доброго чатину дають. І це була Лантон. Засусували на вас і Гейнекер, Мінем, Кінцембрані. Я знаю, Рокавка. Бенда Сукереса, Уеймену Аклалам Бамилут, የደረሰውን ብሶትና ችግር በማውሳታቸው አንድ ወኩል የኢትዮጵያን ችግር እያንጸባረቁ ነው የሚለው ትክክል ነው። ድምሩም ነው የኢትዮጵያን አጠቃላይ ህዝብ አጠቃላይ ችግር የሚያንጸባርቀው። በኮንፈረንሱ ምናልባት እስካሁን ድረስ የደረሰውን በደል በህዝብ ላይ በተለይም የብሔረሰቦች ችግር እና በደል ከፍተኛ ደረጃ ከመድረሱ የተነሳ የኮንፈረንሱም ቲም እና የሰዎቹም ሪፕሬዘንቴሽን ወይም አመጣጥ ያን እንደ ተቀዳሚ ችግር አድርጎ መውሰድም ነበረበት ወስዶም ነው የተዘጋጀው ስብሰባው። ግን ይሄን ያሉትን ችግሮች በመናወሳበት ጊዜ እነኚህ ችግሮች ሁሉ የኢትዮጵያ ህዝብ ችግሮች ናቸው፣ እነኚህን ችግሮች ደግሞ በመፍታት ነው ያ ህብረታችንም ሊጠነክር የሚችለው። ችግሮችንም ለማፍታት መተባበርም ያስፈልጋል። ይሄ ግን ጎልቶ አልወጣም በይፋ እና ብዙ ሰው ዘንድ በተለይ በቴሌቪዥን እና በሬዲዮ ያዳምጥ የነበረው ህዝብ ዘንድ ያፍራታል። ይሄ በተናጠል የደረሱትን ችግሮች በማውሳት የባሰውን የተነጣጠለና የኔ ነው የሚብሰው የኔ ነው የሚብሰው የደረሰው ግፍ የሚል እንትን አዝማሚያ የያዘ መስሎ ሰግቶ ነበር። ነው ያ አሁን ያ ተመለሰ እንትን በተስፋ ደረጃ እኔም ያንን ምኞቴ ነው የዛይነቱ እንትን ጎልቶ እንዲወጣ ሲያገናኘን የነበረው የደረሰውም ችግር በሁላችንም ዘንድ የደረሰ መሆኑ እና ይሄ ጉባኤ አንድ ከፍተኛ ያደረገው አስተዋጽኦ ቢኖር የተለያዩ ችግሮችን ከየብሔረሰቡ አካባቢ የተለያዩ የደረሱትን ችግሮች በማውሳት በኢትዮጵያ ህዝብ ላይ የደረሰውን ችግር ያ በከፍተኛ ደረጃ ሁላችንንም ሊያገናኝ የሚችለው እንትን ጎልቶ ሊወጣ የሚችልበት ሁኔታ ብዙም አልታየም። በዚያ ረገድ እኔም የዚህ አይነት ፍርሃት ነበረኝ ለማለት ያለው